ዩ ጋይስ እንዴት ናችሁ ቤተሰቦቼ? ሳምንቱ እንዴት ነበር? ሳምንቱ አሪፍ እንደነበረ ተስፋ አረጋለሁ። እንግዲህ ብዙዎቻችሁ ባለፈው በተነሳዩሹ በጣም ብዙ ነገር አብረን አውርተናል፣ በጣም ብዙ ነገር ተወያይተናል፣ በጣም ብዙ ነገር አይተናል ብዬ አስባለሁ። ሞዴል ሳራ አህመድ ባለፈው ከተናገራቻቸው ንግግሮችና ካረገቻቸው አክቶች በመነሳት በጣም በሚገርም ሁኔታ ዓለም ላይ ያሉ ኢትዮጵያውያን የተለያየ ሀሳብ በማንሳት ከዚህ በኋላ ልጆች ላይ ያለንን ትኩረትን በጣም በመጨመር በጣም ብዙ ነገሮችን ማስተካከል እንዳለብን ሲናገሩ ነበረ። ኢቢኤስም ያንን ቪዲዮ ካስተላለፈና በጣም ህብረተሰቡ ጋር ከደረሰ በኋላ በጣም በመጸጸት ቪዲዮውን ከዩቲዩብ ቻናላቸው ላይ ሊያጠፉ ችለዋል። አሁን ደግሞ በሚገርም ሁኔታ የኢቢኤስ ሆስትሶች ቲቪ ላይ በመቅረብ እንግዲህ ባለፈው ስለተፈጠረው ጉዳይና አንዳንድ ሀበሻውያን ሲያደርጉ ስለነበረው ጉዳይ የተወሰነ ሀሳብ ሰጥተዋል። ስለተፈጠረው ነገርም በምን አይነት ምክንያት ይሄ ቪዲዮ አፕሎድ እንደተደረገና ህብረተሰቡ ጋር እንደደረሰ የራሳቸውን አስተያየትና ያለውንም ነባራዊ ሁኔታ እውነቱ ምን እንደሚመስል ተናግረዋል። ባለፈው እውነቱ ሊጋለጥ ይገባል ብዬ በሰራሁት ቪዲዮ ብዙዎቻችሁ ሀሳባችሁን ሰጥታችሁበታል ብዬ አስባለሁ። የተመለከታችሁን ቪዲዮ ትንሽም ቢሆን እንዳሳዘናችሁ፣ አሁን ላይ ያለው ጀነሬሽን ምን አይነት ሁኔታ ላይ እንዳለ፣ ምን አይነት ጫፍ ላይ እንዳለ እንደተመለከታችሁበት ተስፋ አደርጋለሁ። ዛሬ ደግሞ እስኪ ኢቢኤስ ምን አለ፣ በምን ሁኔታ ነው ይሄ ቪዲዮ ሊለቀቅ የቻለው፣ ምንስ ነገር ተፈጥሮ ነው ልጅቷ እንደዚህ አይነት ንግግሮች ልትናገር የቻለች የሚለውን እንመለከታለን። ከዛ በፊት ግን ሁላችሁም ይህንን ቻናል ሰፖርት ላይክ የምታደርጉ ሰዎች በጣም ሳላከብራችሁና ሳላመሰግናችሁ ማለፍ አልፈልግም። እንግዲህ ብዙ ነገሮችን አብረን አሳልፈናል። ኦልሞስት አሁን ወደ 40,000 እየጠጋ ነው እና ለዚህም ያደረሳችሁኝ እናንተ ስለሆናችሁ በጣም አመሰግናለሁ። በተለይ የማዳም ቅመሞች ቪዲዮውን ሼር ስለምታደርጉት እየቆራረጣችሁ ቲክቶክ ላይ ሼር ስለምታደርጉት በጣም ከልቤ አመሰግናለሁ ልላችሁ ወዳለሁ። እስኪ የዛሬው ቪዲዮ ምን ይመስላል የሚለውን ነገር እንመለከታለን። ኢቢኤስ ምን አለ የሚሉትን ነገር እንመለከታለን። ከዛ በፊት ግን አንዳንድ ይሄንን መረጃ ያመለጣቸው ሰዎች ካሉ ምንድን ነበር የተፈጠረው የሚለውን ነገር በቅንጭብታ እንመለከትና ወደ ቪዲዮ እንገባለን ማለት ነው። እንቀጥል። እንዴት ነው ሞዴል የሚያጨበጭበው? እስኪ ያሳይ። ቆንጆ ነው። አንቺ መሆን አትችልም እንዴ? እሷ ለምንድን ነው የምችለው? ለምን አትችልም? ምን ያንሳታል? አንቺ ሳራ ነው ስሟ። ሳራ ነው ስሟ አይደለም። ሞዴል መቅደስ፣ ሞዴል መቅደስ ደረሳይ ትበረረ የመጣሽ ተኝ ሞዴል ትላለች እንዴ? ገና ወደል ነሽ አንቺ። እንግዲህ ጓደኞች ይሄ ነበረ ቪዲዮ፣ የዛን የተፈጠረው ነገር ይሄ በቅንጭብታ ነው። እንግዲህ ሙሉ ቪዲዮ የምትፈልጉ ከሆነ ከዚህ በፊት የተለቀቀ አንድ ቪዲዮ አለ፣ ወይ ደግሞ ዲስክሪፕሽን ላይ እያይዝላችኋለሁ ምን እንደተፈጠረና ህብረተሰቡ ምን እንዳለ ሙሉ ቪዲዮ መመልከት ትችላላችሁ ማለት ነው። እንግዲህ ይሄን ቪዲዮ ካስመለከተ በኋላ በጣም ህብረተሰቡ በጣም በቁጣ ማለት ይቻላል እንግዲህ ለኢቢኤስ ክሌም እያቀረበ ነበረ። ምንድነው እንዴት እንደዚህ ነገር ታደርጋላችሁ ሲል ነበረ። ከዛ በተጨማሪ ደግሞ የማዳም ቅመሞች በጣም በሚገርም ሁኔታ ቁጣቸውን እየተመለከትኩኝ ነበር ቲክቶክ ላይም፣ እንዴት እንደዚህ አይነት ነገር ታደርጋላችሁ የሚል በእነሱ ጫና አማካኝነት ያ ቪዲዮ ከዩቲዩብ ላይ ሊጠፋ ችሏል። ከዛ በኋላ ደግሞ ኢቢኤስ ያንን ቪዲዮ ተንተርሶ የራሱን ሀሳብ ሰጥቷል። በምን አይነት ሁኔታ ይሄ ነገር ሊፈጠር እንደቻለ እሱንም ቪዲዮ ደግሞ አሁን እንመለከታለን። ችንን በማያውቁልን ልክ ግን አስተያየት ሲሰጥ ያመኛል። እንደ ድርጅቱ ሰራተኛ ነኝ። ስህተቶች ሲኖሩ ስህተቱን ብቻ ተናግሮ ማረም ላይ ብንሰራ ጥሩ ነው እንጂ እንዲህ ለሚለፋ ከጀርባና ከፊት ለፊት ላለ ሰራተኛ አላማው ደግሞ ህዝብን ተቀዳሚ አድርጎ ኢትዮጵያዊነትን መስበክ ላይ ላለ ተቋም አንዳንድ መዘን የምንሰጠው አስተያየት ጥሩ አይደለም። እንደው በሰፊው ስንጀምር ብዙ ነገሮቻችን ላይ ለማህበረሰቡ ይገባል የምንለው ከፍታ ላይ ነው የምንሰራው እና ከዛ ውስጥ ነው ልጆች ምን ይላሉ ፕሮግራም ላይ የነበሩ ልጆችን የሰራ ነው። እንደ ግሌ ፕሮግራሙንም ለማቅረብ ዝግጅቱ ላይም ያለው ሰው ስለሆንኩኝ ብናገር ደስ ይለኛል። ልጆቹ ሲመጡ ረጅሙን ጊዜያቸውን ከኛ ጋር ቆይታ ያደርጋሉ ከመግባታችን በፊት። ምክንያቱም ሚዲያ ያስፈራል። በተለይ ደግሞ እኛንም በቴሌቪዥን የሚያዩን ሰዎች ነን። ሲመጡ ፍርሃቱ አለ። ቦታው በራሱ ካሜራ ሲደቀን በጣም ያስፈራል እና ያ ፍርሃታቸውን ለመቅረፍ እንደምታውቁት ሁላችንም እንደምናደርገው ከእንግዶቻችን ጋር ቆይታ እናደርጋለን፣ እንነጋገራለን፣ እናወራለን። በዛን ጊዜ ልጅ ሳራ በራሷ የምትተማመን ጠንካራ ልጅ ሁላችንም እየሄደች የምታጫወት ልጅ ናት። እኛ ጋር ስትመጣ ውጪ ገና ስታይን ጀምሮ አቅፋ ስማን በጣም ነው እንደዚህ የምትሉኝ፣ ዛሬ እኮ ታለንት ይዤ ልዩ ተሰጦ ይዤ ነው የመጣሁት፣ መነባንብ አለኝ ለእናንተ ማሳየው። ያንን ነፃነቷን ጠብቀንላት ነው የገባ ነው። ልክ
አበሻ ልብሷን ለብሳ ስለ ኢትዮጵያ ስትናገር ሌላ ልጅ ነበረች ሳራ። በቃ እንደውም ፕሮግራሙን ከመግባታችን በፊት እኔ እኮ እናንተን መሆን እችላለሁ እንዴት እንደምትሉ ላሳያችሁ ብላ ደስ ብሏት ነፃነትን የፈጠረች ልጅ ነበረች። ያንን ነው ያየነው፣ ያንንም ይዘን ነው የገባ ነው። ያንን ነፃነት እንደግሌ ላሳጣት አልፈለኩም። አንዳንድ ግን ነገሮችን የምትገልጽበት መንገድ ትንሽ ማህበረሰቡ የሰጣትን የሆነች ነበር ብዬ ነው ማስበው። ብቻዋን አላመጣችሁም፣ ምክንያቱም ያየችውን ነገር ነው ያንጸባረቀችው። አንዴ ይቅርታ አድርጉልኝና ማለት ነው እንዲህ ስታረጊ ምናምን ነገር ስትል ምናልባት ትዝ ካላችሁ ቪዲዮውን መሀል ላይ ያስገባላችኋለሁ። እንዲህ ስትይ ምናምን ነገር ስትል የነበረው ማንን ተመልክታ ነው? ይሄ ምንን ያስመልክታል? ህፃናቶች በቃ ነጭ ፔፐር ናቸው የሚባለው እውነትም ነው፣ እውነትም ነጭ ፔፐር። እዛ ጋር ቆማ መቅደስ ደበሳይ እንዲህ ስትል ምንድነው እንዲህ የምትይው እያለቻን ነበረ። ይሄ ምንን ያሳያል? በጊዜው መቅደስ ደበሳይ ስታረግ የነበረውንም ነገር በመንታራስ ህፃኗ ልጅ ለምን እንደዚህ ታደርጊያለሽም ብላ ሀሳብ እየሰጠችባን ነበር ማለት ነው። ይሄ ነገር ምንን ያስመለክታል? የምናደርጋቸውን ነገሮች በሙሉ ጥንቃቄ ማድረግ እንዳለብን ነው። ትልቅ ትምህርት ነው ይሄ ነገር። ይሄ ትልቅ ትምህርት ነው በእውነት። ቦታው ላይ እነዛን ነገሮች አስተካክሎ የማቅረብ ኃላፊነቱ የኛ ነው። ምክንያቱም ሁሉም ሸዋችን ላይ ለማህበረሰቡ የተገባ አድርገን ነው የምናቀርበው እንጂ እንደወረደ አይደለም። በጣም ብዙ ኤዲት ይደረጋል እንደምታውቁት። ይህን የሚሰሩ በጣም ብዙ ሙያተኞች አሉን እና በትክክል ይመረጣል። ይሄ አይመጥንም፣ ይሄ ለማህበረሰቡ ቢደርስ ጥሩ አይደለም። እነሱ እንኳን ቢናገሩት እንግዶች እንኳን ቢያወሩት፣ እኛ ግን በቤታችን ደግሞ ያንን ለህዝቡ አንሰጥም ብለን እናስተካክላለን። እና በዛ በፕሮግራም መጣበብና ብዙ መስራት መካከል አስተካክልን ማውጣት የነበረብን ነገሮች ነበሩ። እሱን አላደረግን። የሚሰራ ሰው ሁልጊዜ ይሳሳታል፣ ፍጹማን አይደለንም። ይህን ፕሮግራምም የሚያዩት ሰዎች ፍጹማን አይደሉም፣ በየራሳቸው መመዘኛ ይለኩታል። ስለዚህ ከሩጫ አንጻር ያንን አስተካክለን ማቅረብ ነበረብን። አሁን ሙሉ በሙሉ ለሱ ይቅርታ እንጠይቃለን። በጣም ደስ ይላል፣ በጣም ደስ ይላል። አሁን ላይ በጣም ትልልቅ ሚዲያዎች ራሳቸውን በቃ ከነሱ በላይ ምንም አይነት ሚዲያ እንደሌለ በማሰብ ህብረተሰቡን ምንም አይነት ጥፋት ቢጠፋ፣ ምንም አይነት ችግር ቢፈጠር፣ ምንም አይነት በነሱ በኩል ከተመልካች ኮምፕሌን ቢነሳ ምንም አይነት አስተያየት በማይሰጡበት ሰዓት በዚህ ደረጃ እንደዚህ ሚዲያ ላይ ወጥቶ የተፈጠረው ነገር ዲቴይል እንደዚህ አብራርቶ በዚህ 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 ምክንያት በኤዲቲንግ ስህተት ይሄ ነገር ገብቷል ተብሎ ባለ በኤዲቲንግ ቪዲዮዎች በመደራረብ በእነዚህ በእነዚህ አይነት ምክንያቶች ይሄ ነገር ተፈጥሯል፣ ለዚህም ትልቅ ይቅርታ እንጠይቃለን ብሎ ማለት ይሄ ትልቅ ሚዲያ ከነበረኝ ክብር አንድ ስቴፕ ደግሞ ከፍ እንዲል ነው ያደረገኝ። አከብራቸው ነበረ። መጀመሪያ የሚሰሩ ሰራተኞችን በጣም አከብራለሁ እንደ ግሌ። የእናንተን አላቅም። የሚሰራው ቪዲዮዎችን ህብረተሰቡን ሲረዱ የነበሩበት መንገድም በጣም ላይክ ብዙ ሰዎችን ህይወት ቀይሯል። ይበይሳ አይደለ? በጣም ብዙ ሰዎችን ህይወት ቀይሯል። ስም መጥቀስ አያስፈልግም አይደለ? ስለዚህ በሚሰሩት አዲስ ምዕራፍ ላይ በጣም ብዙ ሰዎች ህይወታቸው ተቀይሯል። አንዳንድ ሰዎች ግን ምን አይነት ነገር እውነትም አንዳንዴ ምን ይባላል መሰላችሁ፣ አንድ ነጭ ወተት የመሰለ ነጠላ ለብሳችሁ እዛ ላይ ግን ትንሽዬ የጭቃ እንዲንክት ወይ ወጥ ከነካት ከዛ ሁሉ ነጭ ይልቅ ያቺ ነጥብ ነው የምትታየውና ያ ነገር ነው ተዚህ ያለኝ። ይህን ነገር ስመለከት ያ ሁሉ ህብረተሰቡን ሲረዳ እንደዛ አዲስ ምዕራፍ ብሎ ሲታገል ህብረተሰቡን ሲያዝናና የነበረ ድርጅት ዛሬ አንድ ነገር ስህተት ተገኘበት ተብሎ ይሄ ቲቪያቸው የሆነ ችግር ውስጥ እንዲገባ ይሄ ቻናላቸው እንዲደለት ሪፖርት ይደረግ እንትን አድርጉ ስለትሉ የነበራችሁ ሰዎች እኔ ምንም ማለት አልፈልግም፣ ግን እግዚአብሔር ለእናንተ ልቦና ይስጣችሁ ማለት ነው። መሰለህ እንደዚህ አንዳንዴ የሆነ እንትን ነው አይደለ? አሁን ያለንበት ሁኔታ ሳይሆን በፊት የሰራነውም ስራ ግንዛቤ ውስጥ ማስገባት አሪፍ ነው። ላለ ጓደኞቼ እኔ ብቻ አላውራ፣ እናንተም የምትሰጡት ኮመንት አንዳንዴ ከእናንተም ሀሳብ ተንተርሼ ምን ማወራባቸው ነገሮች አሉና በጣም በጣም አይ ሪስፔክት ዩ። ያ ትልልቅ ሰዎች አላችሁ፣ ይህንን ቻናል የምትከታተሉ የምትጽፉትም ጽሁፍ የትልቅ ሰው ጽሁፍ አለና በጣም አይ ሪስፔክት ዩ። መቼም በኢቢኤስ ስም ገንዘብ መሰብሰብ ተለምዷል። የኢቢኤስን ታግ እያደረጉ ወይም ብዙ ተመልካች ስላለው የኢቢኤስን ስም እያነሱ ማብጠልጠልና ገንዘብ መሰብሰብ መቼም በጣም የተለመደ ነው። በዚህን ያህል ወርደን በሰባት ዓመት ህፃን፣ አንድ ፍሬ ህፃን ነገ ብዙ በሚጠበቅባት ነገ ብዙ ነገር ሀገሯ እንደምትጠብቅባት ትውልድ ግን የዚች ልጅ ስም እያነሳን የጣንበት እንደዚህ አይነት ገንዘብ ባይመጣ ነው የሚሻለው። ነገ በኛ ይመጣልና ራሳችንም እንደ ማህበረሰብ መፈተሽ የሚገባንን ነገር አሳይቶናል ብዬ ነው ማስበው። በጣም ያስደነግጣል። ለሰባት ዓመት ልጅ በማይመስል ሁኔታ ሁሉ ስም እየተጠራ የሚሰጠው አስተያየት ያማል። ከችግሩ ባልተናነሰ አስተያየት ሰጪው የሚሰጠው ነገር እኔ እንደ ህዝብ ቤት ጋንን ያለ ነው የሚለው እንድናይበት እንድንለካበትም ትልቅ ነገር ይመስለኛል። እና
ልክ አይደለም። አናጠፋም፣ አንሳሳትም አይደለም፣ አንታረምምም አይደለም። እየታረምን እየተሰራን ሁላችንም እዚህ ጋር እየደረስነው ግን የሆነ ነገር ሲፈጠር ሚኪድበት ልክ ያስደነግጠኛል። እውነት እኛን ለማረም ነው? እውነት ለማስተካከል ነው? አሁን ምንለው ብዙሃኑን ህዝቡን አይደለም። ህዝቡ የሚያስተምርበት መንገድ የራሱ መንገድ አለው። ምክንያቱም ህዝብ እኛን ያሳደገው ማለት ነው፣ ህዝብ ነው። እኛ ያደግንበት መንገድ እንዴት ነው? የቤተሰቦቻችን ብቻ አይደለም ይቀጡን፣ ጎረቤቶቻችን ያሳድጉናል። በትምህርት ቤት አስተማሪዎቻችን በጣም ኃላፊነት ኖሯቸው ቀጥተውን ያሳድጉናል። ከዛ በኋላ ደግሞ ህብረተሰብ እጅ ላይ ደግሞ ስንገባ ማህበረሰቡ ደግሞ እኛን ገስጾ የሚያስተምርበት መንገድ ደግሞ ሌላ ነው። ስለዚህ አሁን ይሄንን ያስተማሩን ሰዎች ወይም ሊገስጹት የሞከሩት ሰዎች ልጅቷን ለመገሰጽ የሄዳችሁበት ርቀት ምን አይነት ነው? እስቲ ወደ ውስጣችን መልስ ብለን ራሳችንን እንመልከት። ተበላሽ ስትል አስተካክለህ ማቅረብ ነው ብዙ ጊዜ፣ ጎሏል ስንል ደግሞ ሞልቶ መስጠት ነው እንጂ የጎደለበት ላይ የበለጠ አጉድሎ ማምጣት አይደለም ስርዓት። እኔ አንዳንዴ እንደዚህ አድርገን ከሰራናቸው በኋላ የሀገር ፍቅር እንጠብቃለን፣ ባህል ወግ ስርዓት እንጠብቃለን፣ በጣም ነው የሚያሳዝነው። ቴክኖሎጂን የተረዳንበት መንገድ ጤናማ አይደለም። በተለይ እንደ ኢትዮጵያ ነው ያስፈልገናል። ቴክኖሎጂ እንሰራበታለን፣ ትምህርታዊ ነገሮች እናገኝም። መቅሪ የተመቸኝ ሀሳብ እንደሆነ ታውቃላችሁ። አንዳንዴ የሆነ ሰው የሚሰራ ሰው ጥፋት ያጠፋል። አዎ ትክክል ነው። የሆኑ ፋውሎች ይገጥማሉ። ግን እነዛን ስህተቶች ደግሞ አጉልቶ ከማውጣት ይልቅ ያንን ነገር ሪዞልቭ የሚደረግበት ያንን ነገር ከቨር የሚደረግበት ነገር የሆነ ነገር ሸብ ማረጊያ ያስፈልጋል እላለሁ። እንደ ብዙ ሰዎች ግን ከራሳቸው ልጆች ጋር እያነጻጸሩ ሲናገሩ የነበረበት ነገር በጣም ይደብራል። ባለፈውም ተናገር ያለው እቺ ገና ልጅ ናት። በምትናገረው ንግግርም ተንተርሰን እንደዚህ እሷን የማሸማቀቅ እሷን ሊያሸማቀቅ የሚችል እንትኖችን መጻፍ ከባድ ነው። እኔ በጣም አከበርኳችሁ። በነገራችን ላይ የእኔ ቤተሰቦችን ኮመንት ላይ አብዛኛውን መመልከት ይችላላችሁ። ባለፈው በተሰጠው ቪዲዮ በጣም ነው ያከበርኳችሁ። በጣም ማለት ነው የምትጽፏቸው ኮመንቶች አንጀቴ ነው ራስ ያደርጋችሁት። እንደዚህ መጥፎ ነገር ሳይሆን ልጅቷን በምን አይነት መንገድ ሊያስተካክሉ እንደሚችሉና ምን መደረግ እንደነበር ያንን ስህተት ደግሞ አሁን መድገም እንደሌለባቸው በምን አይነት መልክ ማስተካከል እንዳለባቸው ስጽፉ የነበሩ ሰዎችን ሳላከብራችሁ አልወድም። ታውቁታላችሁ። ሲጀመር እዚህ ጋር ስናገር ማን እንደጻፈ እራሳችሁ ስለምታውቁት ትልቅ ክብር አለ ለእናንተ። ክብሩልኝ። ሰዎችን ሲያወሩ በስርዓት ነው የኔ ልጆች የሚያወሩት። ነጻነት ያለበት ሀገር አድገው ነጻነት ማለት ከስርዓት ጋር ማሳደግ እንጂ ልጆችን የማይሆን ንግግር ሲናገሩ እየተሳቁ እንዲታለፉ መደረግ የለበትም። በዚህ አጋጣሚ እሸቱም እንዲሁም ደግሞ ኢቢኤስ ላይ የምትቀርቡ ህጻናቶችን አሰልጥነን አሳድገናል ብላችሁ የምታቀርቡት እጅግ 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 እያስደነገጠና እያሳዘነ መጥቷል። ጨዋ ደስ ይላል። ገብርኤልን ነው የምላችሁ። ማርያም ነው ልጅ እንደ ልጅነቱ ነው ሲለፈልፍ ደስ ይላል። የልጅ አንደበት እኮ የራሱ የሆነ ጣዕምና ውበት አለ እንዴ! አሁን ይሄ ምኑ ነው የሚያስቀው? ኢቢኤሶች ምኑ ናችሁ ነው? ይሄ ምኑ ያስቃል? ይሄ ምኑ ያዝናናል? ምንም የሚያዝናና ነገር የለውም። በአንድ የሰለጠኑ የሚመስላቸው ወላጆች ማለት ነው ማለት እግዚአብሔር ነው የሚላችሁ። የሰለጠኑ የሚመስሉ በቃ አራዳ ናቸው ምናምን ነገር የሚባሉ እናቶች አሉ። እርድናን ልጅሽ ላይ በምታሳዩ ካራክተር አይደለም ባይዛ የምትገልጩ። አንዳንድ እናቶች ልጆቻቸው አራዳ እንዲሏቸው ይሁን አላውቅም፣ ወይም ደግሞ ወልዳም አራዳ ናት እንድትባል አላውቅም። ልጅ ፊት የሚወራና የማይወራ እኔ ጌታ አሁን ራሱ የምታዘባቸው እናቶች አሉ። ገብርኤልን ነው የሚላችሁ። ልጅ ፊት የሚባልና የማይባል ነገር ማለት እኔ ምንም ያህል ጨምላቃ ሊሆን እችላለሁ፣ እኔ ምንም ያህል ዱርዬ ሊሆን እችላለሁ፣ እኔ ምንም ያህል ተናጋሪ ሊሆን እችላለሁ። የምሬ ነው የሚላችሁ። ልጅ ደግሞ የራሱ የሆነ ነገር አለው አይደለ? ለሰባትና በስምንት ዓመት ሞዴልነት ብለሽ ትምህርት ቤት ስትልኪ እንደው አይቀፍሽም? የኢትዮጵያ እናት የመጣሽ ተኝ እንዴት እንዴት ያለሽ ምንድን ነው? እና በራ ጸጉር ነው እንጂ በሰው ጸጉር እንዲህ ማለት ይቻላል እንዴ? ያሳዝናል። ዘግቼ ባየውም ምንም አለማለት ስላልቻልኩ ነው። እኔ የምፈልገው ይህ ቪዲዮ በቀጥታ ራሷ ህፃኗ ጋር እንዲደርስልኝ ነው። አድርሱልኝ። ምናልባት ቤተሰቦቿን ከተመለከታችሁ እንድታየው አድርጉልኝ። የኔ ቆንጆ ሁሉም በጊዜውና በእድሜሽ ስለሚሆን ነገ መሆን የምትፈልጊውን ከታላላቆችሽ ያየሽውን ሁሉ በራስሽ ላይ ተግባራዊ አታድርጊው። የአንቺን እድሜ ትልልቆች እኮ ይመኙታል። ልጅነትሽን እንደ ልጅ እደጊበት የኔ ቆንጆ። እውነቴን ነው ምልሽ፣ ነገ ማየት የምትፈልጊውን ሁሉ መሆን የምትፈልጊውን ሁሉ በጊዜውና በእድሜሽ ትደርሽበታለሽ። ወላጆች፣ በተለይ ደግሞ የእርሷ ወላጆች ወይም አሳዳጊዎች የልጃችሁን አስተዳደግ የእናንተንም የልጅ አስተዳደግ ጥበብ አሳይታችሁናልና እናመሰግናለን። ይሄ እንደ ማንቂያ ደውል እንደሚሆናችሁ ምንም ጥርጥር የለኝም። ልጆቻችሁን ወዲያ ጥላችሁ ቁስ የምታሳድዱ ወላጆችም የእናንተ ዕጣ ፈንታም እንዲህ ነውና አስቡበት።
በዚህች ጻን ልጅ ውስጥ የዘመኑን መልክ ቁልጭ አድርገን ማየት ስለምንችል መጠንቀቅ አይከፋም ብዬ አስባለሁ። በተረፈ ይህንን ያሰራጨው የቴሌቪዥን ጣቢያም ይፋዊ ቅርታና ርማት እንዲያደርግ ይህንን ቪዲዮ በደንብ አድርጋችሁ አድርሱልኝ። ከዚህ ክፉ ጊዜ ይጠብቀን። በእርግጠኝነት ፎሎ አላደረጋችሁም? የናትናኤል ዳዊት ቲክቶክ አካውንት ነው። ሁሌም እንደዚህ አይነት ተወዳጅ ቪዲዮ እንዲደርሰው አካውንታችንን ፎሎ ያድርጉ። እንወዳችኋለን። እንግዲህ ብዙ ተብሏል፣ ይቅርታም ተጠይቀዋል። ከዚህ በኋላ እንደዚህ አይነት ኢሹዎችን ማንሳት አይገባንም ብዬ አስባለሁ። አንዴ ይቅርታ ተጠይቀዋል። ይሄ ነገር በሆነ ነገር በቃ እንግዲህ ሞዴል ሳሮንም ይቅርታ ጠይቃለች። ስለሰጣችሁኝ አስተያየት በጣም በጣም አመሰግናለሁ ብላለች። ኢቢኤስም በዚህ መልኩ እንግዲህ ህብረተሰቡን ይቅርታ ጠይቋል። የተቀየሙ ሰዎች፣ ይህ ነገር በመለቀቁ የተሰማቸው ሰዎችን በጣም በጣም ይቅርታ በእንደዚህ አይነት ነገር ይሄ ነገር ተፈጥሯል ብሏል፣ ይቅርታ ጠይቋል። እንግዲህ ቤተሰቦቼ ከዚህ በኋላ ይህን ነገር ማንሳት አይጠበቅብንም ብዬ አስባለሁ። አሁን ምን መሰላችሁ ማሳያችሁ፣ በጣም እዛ ቻናል ላይ ከቀረበች በኋላ እዛ ዩቲዩብ የኢቢኤስ ዩቲዩብ ቻናል ላይ ከቀረበች በኋላ ያሳየችውና የሆነ ምርጥ የምለው የመነባን ቪዲዮ አለ። እሱ እንመልከትና ይሄንን ቪዲዮ ጠቅለል እናረጋለን። ጓደኞቼ እንመልከተው እስኪ ያንን መነባን። መነባን ምን ይባላል ርዕሱ? ርዕሱ ስለ ኢትዮጵያ ነው። ስለ ኢትዮጵያ። እሺ፣ በደንብ አድርገሽ አቅርቢልኝ። አመሰግናለሁ። ኢትዮጵያ ኢትዮጵያ ኃያል ረቂቅ እንቁ፣ የአዳም ዘር ተስፋው ስንቁ፣ ብርቱ ታጋይ ድል አድራጊ፣ የነጻነት ፋና ወጊ፣ ወንዛ መንግሽ ያገበቱ፣ ቡቃያሽ ውብ ሰብሉ፣ ምን ጎደለ ሁሉ ሙሉ፣ ስጡኝ ለያዘው የአገሬን ሰንደቅ፣ ልክ እንደ ሰማይ እኔም ልታጠቅ። ኢትዮጵያ የአክሱም ላሊበላ የስልጣኔ መሰረት፣ አፈርሽ ለምለም ምድርሽ ገነት፣ መስጊድ መቅደስሽ ባለም ቢወደስ፣ ከምኞት በቀር የቱስ ዓለም ነው አንቺ ላይ የሚደርስ? ኢትዮጵያ የአፍሪካውያን ግዙፍ መዲና፣ እንደ ወይን ጣፋጭ ባለው ቃና፣ ልሂድ ልመንን በአቴን ልዝጋ፣ ለአገሬ ሰላም እጄን ልዘርጋ። ዘራፋ ካኪ ዘራፍ፣ ዘራፋ ካኪ ዘራፍ፣ ዘራፍ ተነስቶ ዘራፍ ሲነሳ፣ የሌሊት ሰውሬ የቀን አንበሳ፣ በዛ ቁልቁለት በዛ ድፋታ፣ ባንድ እጁ ብረት ባንድ እጁ ቃታ፣ ከቃታም ቃታ ቃታ ሞልቃኪ፣ የኢትዮጵያ ልጅ ወንጃ በርካኪ። ኢትዮጵያዊነት ምንም ቢታያል፣ ጠላቶቹ አልከበድሽም። ስሸመድድ ታንቺ ቀላል ጎበዝ። ያ ጋይስ እንግዲህ ቪዲዮ በጣም እንዳዝናናችሁ ተስፋ አረጋለሁ። ከዚህ በኋላ ስለ እሷ ምንም አይነት መጥፎ ነገር ባናነሳ ደስ ይለኛል። ጓደኞቼ በጣም ምርጥ ልጅ ናት። ፈጣሪ ያሳድጋት፣ ክበር ይለን። እንግዲህ ከዚህ በኋላ ደግሞ በጣም በጣም አሪፍ ነገሮችን እንጠብቃለን ከሷ ብዬ አስባለሁ። ሰሞኑን እንግዲህ አባይ ቲቪ ላይ የምትቀርብ ይመስለኛል። አባይ ቲቪ ላይ ትቀርባለች ብዬ አስባለሁ እና እዛ ላይ በጣም ደስ በሚያዝናናን በምንወደው ቪዲዮ ትመጣለች ብዬ አስባለሁ። ጓደኞቼ የዛሬው ቪዲዮ ይህን ይመስል ነበረ። ሁላችሁም ስለምትሰጡት አስተያየት ከልብ አመሰግናለሁ። ላይክ ማድረጋችሁ እንዳይረሳ፣ በዛውም ሰብስክራይብ በማድረግ ይህንን ቤተሰብ ማበረታታት ትችላላችሁ። ከስር ሱፐር ቴንክስ አለች። ሱፐር ቴንክሷን ክሊክ ማድረግ ትችላላችሁ። ሜምበርሺፕ ላይ ጆይን አድርጋችሁ መግባት ትችላላችሁ። የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ባህሪ ቪዲዮ እንገናኛለን። እስከዛው ድረስ መልካም ሳምንት፣ መልካም ቀን እያልኩኝ ይመቻችሁ። ቦም